መረጃዎቻችንን የምንጀምረው ከሰሜን ኢትዮጵያ ጦርነት ጋር በተያያዙ ጉዳዮች ነው። የኢትዮጵያ ሰብዓዊ መብቶች ኮሚሽን በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት ቡድን በአማራና አፋር ክልሎች በቆየባቸው ጊዜያት ከባድ የሰብዓዊ መብት ጥሰት መፈጸሙን የሚያመላክቱ አቤቱታዎች እንደደረሱት አስታውቋል። የደረሱትን ጥቆማዎች ተንተርሶ በተፈጸሙ ጥቃቶች ዙሪያ ምርመራና ማጣራት እንደሚያደርግም ኮሚሽኑ ገልጿል። የኢትዮጵያ ሰብዓዊ መብቶች ኮሚሽንና የተባበሩት መንግስታት ከፍተኛ የሰብዓዊ መብት ከፍተኛ ኮሚሽነር መንግስት የተናጠል ተኩስ አቁም እስከወሰነበት ሰኔ 21 ቀን 2013 ዓ.ም ድረስ የተፈጸሙ የሰብዓዊ መብት ጥሰቶችን በተመለከተ የጋራ ጥናት አድርገው ውጤቱን ማሳወቃቸው ይታወሳል። በአሁኑ ሰዓት በሀገር መከላከያ ሰራዊት በሚመራው የኢትዮጵያ ጥምር ጦር ርምጃ እየተወሰደበት የሚገኘው የሽብር ቡድኑ ተቆጣጥሯቸው በነበሩ የአማራና አፋር አካባቢዎች በመቶዎች የሚቆጠሩ ንጹሃን ዜጎችን በጅምላ እየጨፈጨፈ በመሸሽ ላይ መሆኑን መንግስት በተለያዩ መግለጫዎቹ ላይ አስታውቋል። የአደጋ ስጋት ስራ አመራር ኮሚሽን ሰሞኑን የሕዝብ እንደራሴዎች ምክር ቤት በአሸባሪነት ከፈረጀው የህወሓት ቡድን ነጻ በወጡ አካባቢዎች የዕለት ደራሽ የሰብአዊ ድጋፍ እየላከ መሆኑን አስታወቀ። በቅርቡ ከቡድኑ ወረራ ነጻ ከወጡ ስፍራዎች መካከል የጋሸና ግንባር አንዱ ሲሆን፣ በዚሁ አካባቢ በጦርነቱ ሳቢያ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚሆን የተለያዩ የሰብአዊ ድጋፎችን እንደላከም የኮሚሽኑ ሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለአዲስ ነገር በስልክ ተናግረዋል። በተመሳሳይ ሰሞኑን ነጻ በወጣው የላሊበላ ግንባርም የተለያዩ የሰብአዊ ድጋፎች ከመላካቸውን ባሻገር በጦርነቱ ምክንያት የወደሙ የጤና ተቋማት፣ ትምህርት ቤቶች፣ የንጹህ መጠጥ ውሃና ሌሎች መሰረተ ልማቶች መልሰው ለህብረተሰቡ አገልግሎት መስጠት በሚችሉበት ሁኔታ ላይ ኮሚሽኑ የማስተባበር ስራ እንደሚሰራ የህዝብ ግንኙነት ኃላፊው ነግረውናል። ከዚህ በተጨማሪም የኮሚሽኑ ሰራተኞች ከ100,000 ብር በላይ በማሰባሰብ ለሀገር መከላከያ ሰራዊት መለገሳቸውን ሰምተናል። ዜናው የፍሳ ደሳለኝ ነው። ከወቅታዊ የሰሜን ኢትዮጵያ ጉዳዮች ወጣ ስንል ኢትዮጵያ በ2015 የሚካሄደውን 17ኛውን የኢንተርኔት አስተዳደር ፎረም እንደምታስተናግድ የተነገረበትን መረጃ እናገኛለን። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ከተባበሩት መንግስታት የኢኮኖሚና ማህበራዊ ጉዳዮች ምክትል ዋና ጸሐፊ ሉ ዤን ሜን ጋር በፎረሙ ዝግጅት ዙሪያ በፖላንድ ተወያይተዋል ተብሏል። በውይይታቸውም በዓለም 3.7 ቢሊዮን የሚሆነው ህዝብ ምንም አይነት የቴሌኮምና ኢንተርኔት አገልግሎት እንደማያገኝ የተናገሩት የተባበሩት መንግስታት የኢኮኖሚና ማህበራዊ ጉዳዮች ምክትል ዋና ጸሐፊ ሉ ዤን ሜን ከዚህ ውስጥ ከፍተኛውን ቁጥር አፍሪካውያን ይይዛሉ ብለዋል። በአፍሪካ የበይነ መረብ ግንኙነት ዝቅተኛ መሆኑን ያነሱት ዋና ጸሐፊው ኢትዮጵያ የምታስተናግደው ቀጣዩ ፎረም ይህንን ችግር ለመቅረፍ የመፍትሄ አቅጣጫዎች የሚጠቆሙበት ይሆናል የሚል ተስፋ እንዳላቸው ጠቁመዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በበኩላቸው አፍሪካ ከዲጂታል ቴክኖሎጂ ተጠቃሚ ለመሆንና ከመሰረተ ልማት ጋር የተያዙ ችግሮችን ለመፍታት የምታደርገው ጥረት በዚህ መልኩ ከተደገፈ መልካም ውጤት እንደሚመዘገብ ያላቸውን እምነት ገልጸዋል። ከ60 በመቶ በላይ የሚሆነው ህዝብ ወጣት በመሆኑም ቴክኖሎጂን ለማስፋፋትና ለልማት ለመጠቀም ትልቅ እድል ይፈጥራልን ብለዋል። የአዲስ አበባ ከተማ አስተዳደር ካቢኔ የመሰረታዊ ፍጆታ ምርት ለማቅረብና የእህል የገበያ ዋጋ ለማረጋጋት ከዚህ ቀደም ካደረገው ብድር በተጨማሪ የ500 ሚሊዮን ብር ተዘዋዋሪ ፈንድ መፍቀዱ ተሰማ። የከተማ አስተዳደሩ ካቢኔ በአንደኛ ዓመት ሁለተኛ መደበኛ ስብሰባ ወቅት በወሰነው መሰረት ተዘዋዋሪ ፈንዱ ለጤፍና ለስንዴ ግዢ የሚውል ነው ተብሏል። በተመሳሳይ የከተማ አስተዳደሩ በዝቅተኛ ኑሮ ደረጃ የሚገኙ የከተማ ኗሪዎችን ተጠቃሚ የሚያደርግና የሸማቾች የህብረት ስራ ማህበራት ያለባቸውን የካፒታል እጥረት መቅረፍ የሚችል የ500 ሚሊዮን ብር ብድር ድጎማ ማጽደቁም ይታወሳል። መረጃውን ከአዲስ አበባ ፕሬስ ሴክሬታሪያት ነው ያገኘነው። የኢትዮጵያ አየር መንገድን ጨምሮ በኢትዮጵያ የሚገኙ ሆቴሎችና አስጎብኚ ተቋማት የ30% ቅናሽ በማድረግ የገና ሰሞን እንግዶችን ለመቀበል መዘጋጀታቸው ተነግሯል። ይህንን የሰማነው በጠቅላይ ሚኒስትር አብይ አህመድ አማካኝነት ለ1 ሚሊዮን ትውልድ ኢትዮጵያውያንና የኢትዮጵያ ወዳጆች የቀረበውን ጥሪ ተከትሎ የቱሪዝም ሚኒስቴር እየሰራቸው ባላቸው ስራዎች ዙሪያ መግለጫ በተሰጠበት ጊዜ ነው። ሚኒስቴሩ ከዘርፉ ባለድርሻዎች ጋር በጉዳዩ ላይ መምከሩን የተናገረው ሚኒስቴር መስሪያ ቤቱ ተቋማቱ በዚህ ወቅት ለትርፍ ሳይሆን በሐሰት መረጃዎች የተበላሸውን የኢትዮጵያን ገጽታ ለማደስ እንዲሰሩ ከመግባባት ላይ ደርሰናል ብሏል። ከቱሪዝም ዘርፉ ጋር ተያያዥነት ያላቸው ተቋማት የተለያዩ የጉብኝት ጥቅሎችን በማሰናዳት ላይ ናቸው ያለው ሚኒስቴር መስሪያ ቤቱ ተዘጋጅተው ሲጠናቀቁ በመገናኛ ብዙሃን እንዲሁም ደግሞ በመስሪያ ቤቱ ድረገጽና በሌሎችም አማራጮች እንደሚተዋወቅም ተናግሯል። ከሀገር ውስጥ አዳጭር መረጃዎቻችን የመጨረሻ ወደ ሆኖ አልፈናል።
በሀገራችን ላለፉት ቀናቶች በተለያየ መልኩ ሲከበር የቆየው የመቻቻል ቀን በዛሬው ዕለት ተጠናቋል። ቀኑ እንደ አውሮፓውያኑ አቆጣጠር በ1995 በየዓመቱ ህዳር 7 ቀን እንዲከበር በዩኔስኮ መወሰኑን ተከትሎ ኢትዮጵያም ተቀብላ ዘንድሮ ለ12ኛ ጊዜ በተለያዩ መርሃ ግብሮች ስታከብረው መቆየቷ ተገልጿል። ማጠናቀቂያውንም ተከትሎ በባህልና ስፖርት ሚኒስቴር አዘጋጅነት መቻቻል ለሰላም ለአብሮነትና ለጋራ እድገት በሚል ርዕስ በብሔራዊ ቲያትር ቤት ሲምፖዚየም የተዘጋጀ ሲሆን በሲምፖዚየሙም በርካታ አካላት ታድመዋል። በመድረኩ ኢትዮጵያ ባላት የተለያዩ ምነትና ብሔር ብሔረሰቦች እንዲሁም አመለካከቶች አንጻር መቻቻልን ስታንጸባርቅ የቆየች ሀገር መሆኗ የተነሳ ሲሆን የነኑም ለማስቀጠል ሁሉም አካል የመከባበርና የመቻቻል ስሜትን በማዳበር ረገድ አስተዋጽኦ ሊያደርግ ይገባል ተብሏል።